በስምአ አብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሚን አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት ሶስት ቀን ተጋዳይ የሆነ መነኮስ አባ ያዕቆብ ይህም ቅዱስ ከታናሽነቱ ጀምሮ ይህን አለምትቶ ትቶ መነኮሰና በአንዲት ዋሻ ውስጥ የሚኖር ሆነ ያለማቋረጥም በቀንና በሌሊት ሁልጊዜ ይጾማል ይጸለያልም በመስገድም ይተጋ ነበር ከባአቱም ወጥቶ ወደ መንደር አይገባም የሴት ፊትም አያይም እንዲህም ሆኖ አስራ አምስት ዓመት ኖረ ከዚህም በኋላ ዲያብሎስን ከሚከተሎች ክፎች ሰዎች ውስጥ ምክንያት ፈጥረው አንዲቷን አመንዝራ ሴት ወደ እርሱ እንድትገባ አደረጓት በገባችም ጊዜ የኃጢአትን ሥራ እያስታወሰች በፊቱ መጫወት ጀመረች ቅዱስ ያዕቆብም ገሰጻት ከገሃንም እሳትም ዘላለም ሲቃጠሉ መኖርን አሳሰባት ደንግጣም ንስሐ ገባች እግዚአብሔርንም የምታገለግል ሆነች ሰይጣንም መፈታተኑን አልተወውም ከሀገር ታላላቆችም በአንዱ ሰው በሴት ልጁ ላይ አደረ የሚጥላትና የሚያንከባልላት ሆነ ወደ አባ ያዕቆብ ሚወስዳት ዘንድ እርሱም ሊያድናት እንደሚችል አሳሰበው አባቷም ወደ አባ ያዕቆብ አደረሳትና በላዩ ይጸልይ ዘንድ ለመነው እርሱም በላያ ሲጸልይ ዳነች አባቷም ያ ሰይጣን እንዳይመለስባት ብሎ ከታናሽ ብላቲና ወንድሟ ጋር ከአባ ያዕቆብ ዘንድ ተዋት ከዚህም በኋላ ከእርሱ ጋር በኃጢአት እስከ ጣለው ድረስ እርሷን በማሳሰብ በሌሊትም በቀንም በዝሙት ጦር ሰይጣን ተዋጋው በኃጢአትም በወደቀ ጊዜ ስለ እርሷ እንዳይገርሉት ፈርቶ ኃጢአቱ እንዳይገለጥ ከወንድሟ ጋር ገደላት ሰይጣንም ደግሞ ቀቢፀ ተስፋ በልቦ አሳደረበት ወደ ዓለም ሲሄድ ከባአት ወጣ የኃጢአተኛውን ሞት የማይወድ መሐሪ ቅርባ እግዚአብሔርም ጻድቅ የሆነ መነኮሶ ደርሱ ላከ በጎዳናውም ሲጓዝ ተገናኘውና ሰላምታ ሰጠው እንዲህም ብሎ ጠየቀው ወንድሜ ሆይ ምን ሆነህ አላዝነ ተከዛ ይሃለውና የደረሰብህስ ምንድነው እርሱም የሆነውን ሁሉ ከዚያች ብላቴና ጋር ባጥያት እንደወደቀና ከወንድሟ ጋርም እንደገደል ነገረው የአጻደቅ መነኮስም አትፍራ ተስፋም አትቁረጥ እግዚአብሔር ማሪ ባይ ምረቱ የበዛ ነውና አለው ከዚህም በኋላ የጾም የጸሎት የስግደት ቀኖናን እንዲይዝም አዘዘው እሱም ተመልሶ ከአንድ ፍሩክታ ውስጥ ገባ በውስጡም ራሱን እስረኛ አደረገ በታላቅ ድካምና በብዙ ችግርም ላይ ታገሰ በመጾም በመጸለይ አብዝቶ በመስገድም ሁልጊዜ ይተጋል ከምድር የሚበቅል ሳርንም የሚመገብ ሆነ አብዝቶ እያዘነም እግዚአብሔር ይቀበለኝ ሆነ ብሎ ብዙ በደሌን ሲተውልኝህን የሆነ ይላል እንዲህም በመጸጸት እየተጋደለ ሰላሳ ዓመት ኖረ እግዚአብሔርም እንደ እንደተቀበለልን ሊገልጥ ወዶ በሀገር ውስጥ ረሃብን አመጣ ለዚያች አገር ኤጲስቆጶስም በፍሩክታ ውስጥ ከሚኖር ከመነኮስ ያዕቆብ ጸሎት በቀር ይህ ረሃብ አያልፍም አለው በዚያንም ጊዜ ኤጲስቆጶሱ ከእርሱ ጋር ካህናቱንና የዚያችን አገር ሰዎች ይዞ ተነሳ ወደ ቅዱስ ያዕቆብም ደርሰው ስለ እርሳቸው ይጸልይ ዘንድ ለመኑት እግዚአብሔር ይቅር እንዲላቸውና ዝናምንም እንዲያወርድላቸው አባ ያዕቆብም እኔ እግዚአብሔርን በኃጢአት ያሳዘንኩት ኃጢአተኛና በደለኛ ሰው ነኝ አላቸው ኤጲስቆጶስም ስለ እርሱ እግዚአብሔር ያለውን ነገረው ከዚህም በኋላ ወደ ህዝብ መካከል ወጣ እያለቀሰ ጸለየ እንዲህም አለ አቤቱ በጌትነት ክብር ፊት የረከሰች አፌን እንዴት እገልጣለሁ በኃጢአ ብዛት የጠቆረ ፊቴንስ እንዴት ቀና አደርጋለሁ ነገር ግን እንደ ይቅርታ ገናናነት እንደ ቸርነትህን ብዛት ህዝብህን ይቅርበል አንተ መሐሪና ይቅርብ አይነህና በዚያንም ጊዜ ብዙ ዝናም ወረደ እርሱም ጸሎቱንና ንሳውን እግዚአብሔር እንደ ተቀበለው ኃጢአቱንም እንደ ከዚህም በኋላ አስቀድሞ እንደሚሠራው ተግቶ መጸለዩንና መስገዱን አላጓድልም ነፍሱንም ዳግመኛ በኃጢአት ውስጥ እንዳትወርቂ ተጠበቂ በማለት ይገስጻት ነበር ከዚህም በኋላ ዕድሜውን አድርሶ እግዚአብሔርንም አገልግሎ በሰላም አረፈ ለእግዚአብሔርም ምስጋና እኛንም በጸሎቱ ይማረን በረከቱም ከእኛ ጋር ትኑር ለዘላለሙ አሜን ሰላም ለያዕቆብ በደዌ ኃጢያ ዘሃመ ሶባ መክሮ ሰይጣን እንዘይነብር ገዳመ እግዚአብሔር ምክሮ ውስተ ህሊናዎ አቀመ እምቀቢጸ ተስፋ ከመይነስ ዳግመ እስከ በጸሎቱ አውረደም ሰማይ ዝናመ በዚህ የባህታውያን አለቃ ኑሮው የመላእክትን ኑሮ የሚመስል ከትሩፋቱም የሃይማኖት ፍሬ የተገኘ የከበረ አባት አባ እብሎ ያረፈም ቅዱሳት ከተሰደደበት በተመለሰ ጊዜ ወደ ቂሳሪያ ኤጲስቆጶስ ወደ አባ ዘንድ ወጥቶ ሁለቱም በአቦቂር ቤተ ክርስቲያን አደሩ በግብፅ ገዳማት ስለሚኖሩ ቅዱሳን እርስ በርሳቸውም ሊነጋገሩ ጀመሩ አባት ሊቀጳጳ ሳታት ናቴዎስም አባ ጳኩሚስ አለ ብሎ ተናገረ አባ ባስሌዎስም አባ አንጦኒዎስና አባ አሞኒ አሉ አለ በእንዲህ ያለ ነገርም ከእርሳቸው የሚልቀውን ሊረዱ ሽተው ሳሉ የካቲት አምስት ቀን በመንፈቀ ሌሊት አትናቴዎስ ራእይን አየም እስከ ሰማይ የምትደርስ ታላቅ ዛፍ ነበረች ቅርንጫፎቿም እስከ ባህር ደርሷል ብዙ ሰዎችም ከቅርንጫፎቿ በታይ ተጠልለዋል በመካከሏም ታቦት መሰዊ አለ ከዚህም ራእይ ተነሳ እየተደነቀ ሳለ እነሆ የመላእክት አለቃ የከበረ ቅዱስ ሚካኤል ከሰማይ ወርዶ ይህን ያየኸውን ጋር ተነጋገር እኔም እገልጥላችኋለሁ አለው እንዲህ ብሎ ተረጎመላቸው የአያሀት ዛፍ በግብፅ አውራጃ ውስጥ የሚሰራ የሚሰራ ገዳም ነው ቅርንጫፎቿም መነኮሳት ናቸው መሰዊያውም መላእክት የሚጎበኙት የእግዚአብሔር ማደሪያ የህርኩሳ መናፍስትን የሚሽር የሐዋርያት አለቃ የቅዱስ ጴጥሮስ አምሳል የሆነ አባ ነው በእስክንድሪያ የሚኖር አንድ የመቶ አለቃ የአባ ብሎይን ዜና ሰምቶ በረከቱን ይቀበል ዘንድ ወደ አባ ብሎይ እንዲልከው ሊቀጳጳሳት አትናቴዎስን ማለደው እርሱም ከሰባት መነኮሳት ጋር ሰደደው እነርሱም አባ ኤስድሮስ አባ ዮሐንስ አባ ብሶይ አባ አሞኒ አባ ፊቅጦር አባ አግሮኒኮስና አባ ካሎናስ ናቸው በደረሱም ጊዜ አባ ብሎይ በደስታ ተቀበላቸው ከመነኮሳቱም ጋር የመጣው የመቶ አለቃ አንዲቷ አይኑ የታወረች ናት አባ በተሳለመው ጊዜ አይኑ ተከፈተች እርሱም በዓለም የሚያበራ ኮከብሎ ተናገረ ዳግመኛም አባብሎ ይን ለመነው እንዲህም አለው ሚስቴ በለምጽ ደዌ ትጨነቃለች እርሷም በአስኬማ የተማጸነች ናት እኔ ያገኘሁት ጸጋህ ለእርሷም ይድረሳት አባ በክብር ባለቤትም ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም ፈውስ ይሁንላት ይህም ቃል ከአፉ እንደወጣ ድና ጤንነትን አገኘች በአንዲትም እለት አባ ከመነኮሳት መካከል ቁሞ ቤተ ክርስቲያን የምትሰራበትን ያስገነዝበን ዘንድ መጌታችንና አምላካችን መድኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ይመጣልና አንዱም አንዱ ከእናንተ አይሄድ ከዚህ ይኑር እንጂ አላቸው ያን ጊዜም በዚያ ቦታ አብርሃን መጣ የክብር ባለቤት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከከበሩ ደቀ መዛሙርቱና ከመላእክቶቹ ጋር መጣ የቤተ ክርስቲያኒቱ ህንፃ የሚመሰረትበትንም አሳያቸው እርሱም በበጎ ሥራ ሁሉ ፍጹማን የሆኑ ዘንድ ፍቅርን ያጸኑ ዘንድ ልጆቹን ይመክራቸው ነበር እየመከራቸውም ፊቱ ተለውጦ እንደ እግዚአብሔር መላእክ ፊት ሆነ ሁለመናውም እንደሚነድሳት ሆነ እነርሱም ፈሩ እርሱም ልጆቹ አትፍሩ እነሆ እኔ አላቸው ይህንንም ብሎ ነፍሱ ተመሰጠች በጎ መያዛም ሸተተ ወዲያውኑም አይኑ ተገለጠና ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ወይ እርዳኝ ነፍሴንም ወደ አንተ ተቀበል አለ ይህንንም ብሎ አረፈ የቀረውም ዜናው ጥቅምት 25 ቀን ተጽፏል ለእግዚአብሔር ምስጋና ይሁን እኛንም በጸሎቱ ይማረን በረከቱም ከእኛ ጋር ትኖር ለዘላለሙ አሜን ሰላም ለብሎይ መምረ ስራት ወህግ ዘደብረ ብሎግ ምግባሩ ሰናይ ምስለ ሃይማኖት በደርግ አያስተፌስ ልበደቂቅ ወህሊና ኩሉ አይሮግ ከማያስተፌስ አጉራተ ዘይብዝ ፈለግ በዝህችም ቀን የሶርያው ቅዱስ ኤፍሬም የስጋው ፍልሰት ሆነ በረከቱም ከእኛ ጋር ትኑር ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን ሰላም እብል ፍልሰተ ሥጋ ከማየዊ ለዛሃመብሲ ወለዘይደዊ ምሏ ጥበብ ወምክ ኤፍሬም ሶርያዊ አማስተራይከማይከለ ህዝብ ሐሳዊ በተዋስኦ ትከ ጽርቀ ተሟላዊ አምላክ በሆነ ባአበወልድ በመንፈስ ቅዱስ ስም የካቴት አራት በዝ ቀን ከሰባ ሁለቱ አርድት አንዱ ሐዋርያ የከበረ አጋቦስ በሰማይትነት አረፈ በዝችም ቀን በምግባር ፍጹም የሆነ ተጋር ለውም የበዛ አባ ዘካሪ አሳረፈም። ለእግዚአብሔር ምስጋና ይሁን እኛንም በቅዱሳን መላ ጻድቃን ሰማታት ደናግል መነኮሳት አበው ቀደምት ይልቁንም በሁለት ወገን ድንግል በምትሆን በመቤታችን በቅዱሰ ቅዱሳን በድንግል ማርያም ረድትና በረከት አማላጅነቷን በአገራችን በኢትዮጵያ በህዝበ ክርስቲያኑ ሁሉ ላይ ለዘላለም ዋድሮ ይኑር አሜን ዛቅረብኩ ማሌታ ዘኪራ አይላፈም ለተፀምዱከ ዘልፈ ለላነብ ተወከ ዘንዴተይ መጽሓፈ እንደረሰይከ እግዚኦ ጸሪቀ መበለት ውግበ ምላቡ ውላን ዘተርፈ ነቢያት ቅዱሳን ዋርያ ሰማቶ ጻድቃን ደናገል ኣዲ ወመነኮሳት ቴራን ባርኩ ባርኮ ጉባኤ ዛቲ መቃን አረጋዊ ለይ ለዘጻፎ በክርታስ ወለዛጻፎም ዘይደርስ ለዛ አንበቦ ለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተኩሉም ባይ ስቡረይ ማረነ ኢየሱስ ክርስቶስ አቡነ ዘበሰማት